አንድ አፕሊኬሽን ነው። ላይቭ ስትሪም እንዴት እንደሚገባ እሱን ነው ማሳየው እና ላይቭ ስትሪም ፌስቡክ ላይ እንዴት መግባት እንደምትችሉ እሱን ላሳያችሁ ወዳለው። የአፕሊኬሽኑ ስም gostream ነው። ይሄንን ነው የሚመስለው። gostream በጣም ምርጥ አፕሊኬሽን ነው። ይሄንን ይመስላል። ይኸውና አውቶማቲክ ላይቭ ስትሪም ይላል። እዚህ ጋር ስትከፍቱት ይኸውና አውቶማቲክ ላይቭ ስትሪም እንደምታደርጉት ምንም ነገር እዚህ ጋር በእንትን ነው የሚታረጉት ማለት ነው። ይሄን እንደምታዩት ከፍተሉና እዚህ ጋር በቪዲዮ ሊንክ ነው። ሊንኩን ከፌስቡክ ላይ ኮፒ እናደርጋለን። ከዛ በኋላ ኮፒ እንዳደረግን ቀጥታ እዚህ ላይ ነው ፔስት የምናደርገው ማለት ነው። ፔስት አድርገን ላይቭ ስትሪም የምንገባው ማለት ነው። እዚህ ጋር አሁን ለምሳሌ አንድ ፎቶ እንትን ብንል የዚህን አሁን እዚህ ጋር ይኸውና እየተላለፈ ያለ የዚህን ቀጥታ መውሰድ ይችላል ማለት ነው። ይኸውና እዚህ ጋር ኮፒ ሊንክ አደረኩ። እዚህ ጋር መጣለው ፔስት አደርጋለሁ ማለት ነው። ፔስት አደርጋለሁ አድ ይለዋለሁ። አድ ስለሆነ በራሱ አውቶማቲክ ያመጣል ማለት ነው። ይኸው እንደምታዩት ይኸውና ታይትሉን አምጥቷል። ፌስቡክ ቪዲዮ ብሏል። ከዛ ቀጥታ ኔክስት እንላለን። ዩቲዩብ ላይ ነው ስትሪም ላይቭ ስትሪም ለመግባት እንትን የምንለው ማለት ነው። ይኸውና በቃ አዲስ ይላል እዚህ ጋር ይኸውና በጣም የሚገርም አፕሊኬሽን ነው። ይሄ አፕሊኬሽን የሚገርም ነው። በጣም በቃ የሚገርም አፕሊኬሽን ነው። ይኸውና በቃ አዲስ ስትሪም ይላል። ይኸውና እንደዚህ እንዳደር ይኸው እዚህ ጋር ታይትል አስገባለሁ። ዝም ብዬ እንትን ለማድረግ ስለሆነ ታይትል ይኸውና እዚህ ጋር አስገባለሁ። ይኸውና አስገባለሁ። ይኸው ምን ላይ እንትን ማድረግ እንዳለብኝ አሁን ለሙከራ ነው። ኔክስት ይኸውና ይኸው አግሪ ይላል። አግሪ ካለ በቃ እንትን አደረግን ማለት ነው። ለሙከራ ይሄን ነው ለእናንተ። አፕሊኬሽኑ እንደምታዩት እንደዛ ነው መስለው በሁለት በኩል ነው እንትን ማድረግ የምትችሉት ማለት ነው። ላይቭ ስትሪም ወደ ፌስቡክም መግባት ትችላላችሁ። አሁን ለምሳሌ እኔ ወደ ዩቲዩብ ሄድና ከዩቲዩብ አንድ ቪዲዮ በሊንክ ወስድና ላይቭ ስትሪም ፌስቡክ ላይ መግባት ቢፈልግ ይሄውና ላይቭ ስትሪም መግባት ቢፈልግ እሺ ከቻይና ላይ አንድ ቪዲዮ ልውሰድና እንደ ሙከራ እስቲ ይያል እቺኛውን ቪዲዮ እስቲ እንወስዳት። ሊንኩን ነው ይኸው የዚህን ቪዲዮ ሊንክ ወሰድን ማለት ነው። ከዛ በኋላ ወደ እዛ እንሄዳለን። ከዛ ላይቭ ስትሪም እስቲ ላይቭ እንግባ ወደ ፌስቡክ ማለት ነው። ከዩቲዩብ ወደ ፌስቡክ እዚህ ጋር ፔስት አደርጋለሁ፣ አድ ይለዋለሁ። ፌስቡክ ላይ ላይቭ ስትሪም ሊገባ ነው ማለት ነው በዚህ ቪዲዮ። ይሄው እንደምታዩት ሰርች እያደረገ ነው አመጣልኝ። ይሄውና ዋይልድ አኒማል አታክ የሚል የኔ የለቀቁት ማለት ነው። ይሄውና በጣም ቀላል ነው። ይሄውና አፕሊኬሽኑን ከዲስክሪፕሽኑ ታገኛላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ዳውንሎድ ማድረግ ትችላላችሁ በዛ ሊንክ። አጠቃቀም ምቹ ነው። ከዩቲዩብ ወደ ፌስቡክ ስትሪም ቀጥታ መግባት ትችላላችሁ ማለት ነው። እኔ አሁን በፈጀ ነው መግባት የምፈልገው። አሁን በዚህ በመለሰ መካቶ ወይም በሲገባለሁ ይኸው በዚህ ላይ ስትሪም መግባት ፈልጋለሁ። ይኸውና በቃ እንደዚህ አደርጋለሁ። ይኸው ኔክስት ስለው አግሪ ብሎኛል። ይኸውና አግሪ ብሎኛል። የተወሰነ 3 ሰከንድ 5 ሰከንድ እንትን እናያለን ማለት ነው። ማስታወቂያ እንደጨረስን ኤክስ ምልክት እዚህ ጋር ካናታ እንጫናለን።
ጨርሰናል ማለት ነው። ማስታወቂያው እንዳለቀ ላይቭ ስትሪም ይገባል ማለት ነው። ፌስቡክ ላይ ቀጥታ እናያለን። ይሁን አይደል እንዴት ላይቭ ስትሪም እንደሚገባ በጣም ቀላል ነው። አንሊሚትድ ላይቭ ስትሪም ጥቅም ይሄው እዚህ ጋር ኤክስ ይኸውና እንደሚታዩት ፕሮሰሲንግ እያለ ነው። በቃ ላይቭ ይኸው በቃ ፕሮሰሲንግ እያለ ነው። ፕሮሰስ እንዳለ አሁን ስትሪሚንግ ይላል። በቃ ጨርሷል ማለት ነው። ቀጥታ ላይቭ ስትሪም ገብቷል ማለት ነው። ምንም ከብ በቃ ጀመረ። ይኸውና ላይቭ ስትሪም ጀምሯል። ላይቭ ይኸውና በቃ ላይቭ ገብቻለሁ። ይኸውና እዚህ ጋር ይኸው ማየት እንችላለን። ይኸውና ላይቭ ስትሪም እንዴት እንደገባ ይኸው ላይቭ ስትሪም ይኸው ላይቭ እያደረገ ነው። ይኸውና በቃ ይኸው ላይቭ እያስተላለፈ ነው ይላል። ይኸውና እንደምታዩት ላይቭ ስትሪም ገብቷል ይላል። ይኸውና ላይቭ ጀስት ነው። ይኸውና በቃ እና እንደዚህ ነው። ዲስክሪፕሽን ስር ሊንኩ አለላችሁ። ትንሽ ኔትወርኩ እንትን ስለሚል ነው መሰለኝ እንትን የምለው ይኸውና ላይቭ ስትሪም በቃ እንትን ብሏል። ይኸውና ላይቭ ገብቷል ማለት ነው። ቀጥታ ላይቭ ገብቷል ማለት ነው። እያያችሁ ነው።